ተመልካቾቻችን እንዴት ናችሁ? ሳምንታዊ ሳይበርኛ የቴሌቪዥን ፕሮግራም ከዛሬ ጀምሮ በኢቢኤስ ቴሌቪዥን ዘወትር ሰኞ በዚህ ሰዓት ወደ እናንተ መድረሱን ይቀጥላል። ፕሮግራሙን በማስተዋወቅ አብሬያቸው የምቆየው ረዲት መሻ ነኝ። ከፕሮግራሙ ጋር መልካም ቆይታ ይሆንላችሁ። የመንግስትና የግል ቁልፍ ተቋማት የሳይበር ጥቃትን ለመከላከል የሚረዳ አገራዊ ወሳኝ አቅም የሳይበር ደህንነት ስታንዳርድ ጸደቀ። አዲሱ የወሳኝ አቅም የሳይበር ደህንነት ስታንዳርድ የጸደቀው በኢንፎርሜሽን መረብ ደህንነት ኤጀንሲ ነው። የሳይበር ምህዳር የምንለው የተለያዩ የኢንፎርሜሽን መሰረተ ልማቶች፣ ኮምፒውተሮች፣ ራውተሮች፣ ኔትወርኮችና ሌሎችም ተሳስረው የፈጠሩ ስርዓት ነው። የአገሪቱ መሰረተ ልማቶች የኢንፎርሜሽን ቴክኖሎጂን መሰረት አድርገው እየተሰሩ በመሆኑ የሳይበር ጥቃትን ለመከላከል ይቻል ዘንድ ተቋማት አዲስ የጸደቀውን ስታንዳርድ እንዲተገብሩት ይደረጋል መባሉንም ሰምተናል። ትልልቅ የመሰረተ ልማቶች ኢንፎርሜሽን ቴክኖሎጂ መሰረት አድርገው እየተሰሩ ከመምጣታቸው ጎን ለጎን የተጋላጭነታቸው ጉዳይም አብሮ እያደገ መጥቷል። በኢትዮጵያ ያሉ አብዛኛው የመንግስት ተቋማት እስካሁን ድረስ የሳይበር ጥቃትን ለመከላከል የሚያስችል ስታንዳርድ እንዳልነበራቸው በኤጀንሲው የስታንዳርዱ ባለሙያ አቶ ተመስገን ቅጣው ነግረውናል። በስታንዳርድ የሚመራና በትክክል ውጤታማ የሆነ አይደለም ያለን። የተበታተነ አይነት አሰራር ነው ያለው። እያንዳንዱ ተቋም የራሱን አይነት አካሄድ ነው የሚከተለው። እንደዛ መሆኑ ደግሞ በጣም ብዙ ተጋላጭነቶችን የሚያስከትል ይሆናል ማለት ነው። ስለዚህ አሁን ባለው ሁኔታ የሳይበር ደህንነቱ አንደኛው የቅድም የጠቀስኩት እንዳለ ሆኖ በተጨማሪም ተቋማትም ለሳይበር ደህንነት የሚሰጡት ትኩረት እዚህ ግባ የሚባል አይደለም። ተቋሙን ከሚመራው ከበላይ አመራሩ ጀምሮ በየደረጃ ያለው አመራርና ኮምፒውተር ነክ ስራዎች ላይ የተመደበው ሰራተኛም ከግንዛቤም ማነስ እንዲሁም ቸልተኝነትም ሊሆን ይችላል አንዳንድ ቦታዎች ላይ። ከዛ አንጻር ተገቢው ትኩረት እየተሰጠው አይደለም። በዚህ ምክንያትም በሀገሪቱ አንዳንድ ተቋማት ላይ የተለያዩ የሳይበር ጥቃቶች መሞከራቸውንም አስረድተውናል። በሀገር ደረጃ የሚደርሱ ጥቃቶችን የሚከታተል ራሱን የቻለ ክፍል አለ። በኢንፎርሜሽን መረብ ደህንነት ኤጀንሲ ውስጥ የተቋቋመ ብሔራዊ ሰርት የምንለው ክፍል አለ። ያ ክፍል በተለይ ቁልፍ የሆኑ መሰረተ ልማቶችና ተቋማት ላይ የሚደርሱ የሳይበር ደህንነት ጥቃቶችን የሚከታተል ነው። ከዛ አንጻር የሚያወጣቸው ሪፖርቶች አሉ እና ሪፖርቶቹ የሚያሳዩት የተለያዩ የሳይበር ጥቃቶች እንደሚሞከሩ ነው። በሀገራችን ላይ ያን ያህል ተሳክተው ጉዳት ያደረሱ ባይኖሩም ጥቃቶች ግን ይሞከራሉ። በመሆኑም የሀገሪቱ የሳይበር ደህንነትና ብሔራዊ ጥቅሞችን ለማስጠበቅ የስታንዳርዱ መውጣት አስፈላጊ ሆኖ መገኘቱን ተናግረዋል። የስታንዳርዱ መጽደቅ የመንግስት ተቋማት የሳይበር ጥቃትን ለመከላከል የሚያስችላቸውን አቅም እንዲፈጥሩ ይረዳልም ብለዋል። ሳይበር ምህዳሩ ተለዋዋጭ እንደመሆኑ አዳዲስ ጥቃቶችም ይፈጠራሉ። ግን የምንገነባው አቅም ወሳኝ በሆነ ደረጃ የምንገነባ ከሆነ ያን አቅም የሚኖሩትንም ጥቃቶች መመከት የሚያስችል ይሆናል ማለት ነው። በየጊዜው እየተከታተለ የሚያድግ ስለሚሆን ማለት ነው። ከዛ ጋር ደግሞ ተያይዞ የሳይበር ደህንነት ስራዎች በተቋም ውስጥ በትክክል እንዲከናወሩና ቅድም የጠቀስናቸውም የሳይበር ደህንነት የስራ ሂደቶች በትክክል እንዲዘረጉ ያስችላል ማለት ነው። በሂደቱም የሳይበር ደህንነት ባህል በተቋማቱ እንዲገነባ ያስችላል። እነዚህን ማድረግ ያው የሳይበር በየተቋማቱ የሚኖረውን የሳይበር ደህንነት ተጋላጭነትን በእጅጉ እንዲቀንስ ያደርገዋል። በተጨማሪም ደግሞ ሳይበር ደህንነት ጥቃቶች እንኳን ቢደርሱ በፍጥነት ጥቃቶቹን መመከትና ወደ ነበረበት መመለስ የሚያስችል አቅም እንዲኖረንም ያስችላል ማለት ነው። አገራዊ ሳይበር ጥቃትን መከላከል የሚቻለው ተቋማት ለሳይበር ጥቃት ተገቢውን ትኩረት መስጠት ሲችሉ መሆኑንም ባለሙያው ተናግረዋል። አዲሱ የወሳኝ አቅም የሳይበር ደህንነት ስታንዳርድን ለመተግበር የሚያግዝ ወርክሾፕ የካቲት 15 እና 16 ቀን በሂልተን ሆቴል እንደሚካሄድም አውቀናል። ባለንበት የሉላዊነት ዘመን ሀገራትን ኢላማ የሚያደርጉ የሳይበር ጥቃቶች ከጊዜ ወደ ጊዜ የተበራከቱ መጥተዋል። እንግሊዝ ባለፉት 3 ወራት ብቻ በትንሹ 188 የሚሆኑ የሀገሪቱ መንግስትና የመንግስት ተቋማት ላይ የተቃጡ ጥቃቶችን መክቻለሁ ብላለች። ኢንፎ ሴኩሪቲ የሀገሪቱን የብሔራዊ ሳይበር ደህንነት ማዕከልን ጠቅሶ እንደዘገበው
ይህ ወረራ የተሞከረው የእንግሊዝን መንግስት ፖሊሶች ለመስረቅ ታስቦ እንደነበረም ነው ዘገባው ያመለከተው። እነዚህ ጥቃቶች በተለይም የሀገሪቱን የፖለቲካ ተቋማትና ፓርቲዎችን እንዲሁም የፓርላማ አካላትን ኢላማ አድርገው ተንቀሳቅሰዋል። የሀገሪቱ የብሔራዊ የሳይበር ደህንነት ማዕከል ባለፉት 6 ወራት ብቻ በአጠቃላይ 34,550 የሳይበር ጥቃት ሙከራዎችን መክቷል። እነዚህ ሙከራዎች በመንግስትና የግል ተቋማት እንዲሁም ግለሰቦች ላይ ተሰነዘሩ ነበሩ። የተከታተላችሁ ያላችሁት ሳይበርኛ ሳምንታዊ የቴሌቪዥን ፕሮግራም ነው። ሳይበርኛ የቴሌቪዥን ፕሮግራም በኢንፎርሜሽን መረብ ደህንነት ኤጀንሲ የተዘጋጀ ወደ እናንተ ይቀርባል። የኢንፎርሜሽን መረብ ደህንነት ኤጀንሲ በ1999 ዓመተ ምህረት የተቋቋመ ተቋም ነው። የኤጀንሲው ዓላማ ኢንፎርሜሽንና ኮምፒውተርን መሰረት ያደረጉ ቁልፍ የመሰረተ ልማቶችን ደህንነታቸውን በማረጋገጥ ለሀገሪቱ የሰላም የልማትና የዴሞክራሲ መርሃ ግብሮች ማስፈጸሚያ እንዲሆኑ ማስቻል ነው። እንግዲህ የፕሮግራማችን ስያሜ ሳይበርኛ አይደለ? ለመሆኑ ሳይበር ማለት ምን ማለት ነው? ይህንኑ ጥያቄ ወጣ ብለን ተመልካቾቻችንን ጠይቀን ነበረ። የሰጡንን ምላሽ እስቲ ተከታትለን እንመለስ። ሳይበር ምንድን ነው? ሳይበር ኮምፒውተር ጋር የተገናኘውና ከዛ ተተመልስልኛል። ሳይበር አታክ ነው? ሳይበር አታክ ኖርማሊ ሳይበር ምንድን ነው? ሳይበር ማለት ያው ኔትወርክ ይመስለኛል። Cyber. The cyber. The internet, cyber moment, the network. አሁን የሰማሁትኝ ትክክለኛ ቴክኒካል ዴፊኒሽን ማለት ነው። ያዩ ነገሮችን የሚያገናኝ አንድ ሚዲየም ነው ወይንም አንድ መንገድ ፕላትፎርም ነው ማለት ነው። አማርኛ ነው? ቃሉ አማርኛ ነው? ሳይበር አማርኛ ነው። የተናሻለ ኮምፒውተር ነው ማለት ሳይበር። በእውነት አላውቀውም። ለመጀመሪያ ጊዜ ዛሬ ሰማሁ። ሳይበር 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 እንጂ እንጃ። የሚዲያ ነገር ማለት ጀስት እንደ ቫይበር እንደ ኢሞ ምናምን ነገር ነው ወይስ ሜቢ? ሶሪ ሳይበር ነው። ሳይበር ሴኩሪቲ የሚባሉ ነገሮች አለ። ኢሜል መተላላካቸው ፌስቡክ ላይ ያሉት ነገሮች ሴኩር መሆናቸውን አለ መሆናቸውን ቼክ ነው። ሳይበር ሲባል እንደዛ ነው የሚገባኝ። ሳይበር ምንድነው ብለን ለእናንተ ያቀረብንላችሁ ጥያቄ መልስ የተከታተላችሁትን ይመስል ነበር። ሳይበር ማለት እንግዲህ ኢንፎርሜሽን እና የኢንፎርሜሽን መሰረተ ልማቶች ለምሳሌ ያህል ኮምፒውተሮች፣ የኮምፒውተር ኔትወርኮች እንዲሁም ራውተሮች አንድ ላይ ተሳስረው የፈጠሩት ምናብ ነው። በዚህ ምናብ ውስጥ ኢንፎርሜሽን ይቀመጣል፣ ይተነተናል እንዲሁም ይሰራጫል። በነገራችን ላይ ኢንፎርሜሽን ስንል መረጃ ማለታችን አይደለም። ኢንፎርሜሽን ስንል በማንኛውም መንገድ ሊቀመጥ የሚችል ነገር ነው፣ በድምጽ፣ በምስል እንዲሁም በጽሁፍ። ሌላ ደግሞ ኢንፎርሜሽን ኮዶችንና ፕሮግራሞችን ለማዘዝ የምንጠቀምበትም አንድ አካል ነው። እስቲ ካፍታ ቆይታ በኋላ ደግሞ ተመልሰን የሳይበር ምህዳር ምንድነው የሚለውን አብረን እንከታተላለን። ይህንን የሳይበር ምህዳር አንዳንዶች የሰው ልጅ በቴክኖሎጂ አማካኝነት የተቆጣጠረው አምስተኛ ግዛት ነው ብለው ያምናሉ። ከየብስ፣ ውሃ፣ አየር እንዲሁም ውጫዊ ከሆነው የህዋ ግዛት ጋር በማያያዝ ማለት ነው። እውነትም የሳይበር ምህዳር የዕለት ተዕለት ህይወታችን ጋር ከተቆራኘ ውሎ አድሯል። ለትምህርት፣ ለስራ፣ ለመዝናኛ ከዛም አልፎ ደግሞ የእርስ በርስ ግንኙነቶቻችንን ለማሳለጥ የምንጠቀምበት አንድ አካል ሆኗል። በነገራችን ላይ የሳይበር ምህዳር እውን ከሆነ በኋላ ነው የኢንፎርሜሽን ዋጋም ከጊዜ ወደ ጊዜ እየጨመረ የሄደው።
ነው።